ተመልካቾቻችን በቀጥታ የስልክ መስመራችን ላይ የኢትዮጵያ ማህበር በቶሮንቶና አካባቢው ፕሬዝዳንት ወይዘሮ መሰረት ደመቀ ትገኛለች። እንኳን ደህና መጣሽ መሲ ወደ አዲስ ቅኝት። ለጊዜሽ በጣም እናመሰግናለን። እንኳን ደህና ቆየችኝ። ቴንክ ዩ ጋዛይ ቴንክ ዩ ሶስና። እኛም በጣም እናመሰግናለን። ሰሞኑን እንግዲህ በጣም ቢዚ ሆናችሁ ነበር በከተማችን በተፈጠረው የአሳይለም ሲከሮች ወይም የስደት ጥገኝነት ጠያቂዎች ችግር ምክንያት ቢዚ ናችሁ። የተለያዩ ጉዳዮችን ስታካሂዱ ቆይታችኋል። ማህበረሰቡን ስታሰባስቡ ቆይታችኋል። እና በዛ ላይ ምን አዲስ መረጃ አለ? ምን ደረሰ? እሱን አፕዴት አድርጊንና ወደ ሌሎች ወስደሻለሁ።